የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአርሲ ሀገረ ስብከት በዶዶ ታወረዳ በአዋሽ መልካሳ ቅዱስ እግዚአብሔር አብ ወቅዱስ ሩፋኤል ቤተክርስቲያን ባሳለፍነው ጥር 8 2014 ዓመተ ምህረት ተገኝተናል። የተገኘንበት ዋንኛ ጉዳይ የተሰራው አዲስ ህንጻ ቤተክርስቲያን ምረቃን በተመለከተ ነው። ቤተክርስቲያኑ በ1982 ዓመተ ምህረት የቀድሞ የአርሲ ሀገረ ስብከት ሊቀ ጳጳስ በነበሩት ብፁዕ አቡነ ናትናኤል ራእይ አማካኝነትና መስራችነት ነው የተቋቋመው። ነሐሴ 1987 ዓመተ ምህረት መቃኞ ቤቱ ስራው ተጀምሮ ጥር 13 1988 በብፁዕነታቸው መቃኞ ተባርኮ ታቦተ ህጉ እንደገባ ይነገራል። እስከ የካቲት 13 2003 ዓመተ ምህረት በመቃኞ ቤተክርስቲያን አገልግሎት ሲሰጥ ቆይቶ ነው የዚህ የአዲሱ ህንጻ ቤተክርስቲያን የመሰረት ድንጋይ ተቀምጦ ስራው የተጀመረው። ግንባታው ቀጥሎ ከ10 ዓመታት በኋላ ግንባታው ተጠናቋል። ባሳለፍነው ጥር 8 2014 ዓመተ ምህረትም የምረቃ መርሃ ግብሩ ተከናወነ። በዚህ መርሃ ግብር የመሰረት ድንጋይ ሲጣል ከብፁዕ አቡነ ናትናኤል ጋር አብረው ለነበሩትና እስከ ግንባታው ፍጻሜ ድጋፍና ክትትል ሲያደርጉ ለነበሩት ለሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የምስጋና የምስክር ወረቀት በክብረ በዓሉ ተበርክቷል። ኢን ኢትዮጵያን ኦርቶዶክስ ቸርች አርሲ ዳዮሲስ ዶዶታ ወረዳ አዋሽ መልካሳ ሴንት እግዚአብሔር አብ ኤንድ ሴንት ራፋኤል ቸርች in February 8, 2004, that we attended for the inauguration of new church building. The church was established in August 1989 Ethiopian calendar by the revelation of the former Archbishop of Arisi, Abuna Natanael. After the church that we call Mekanyo building starting August 1987 and finished January 13, 1988 Ethiopian calendar. At the same day, His Grace Abuna Natanael venerated the Ark. The new church building had started while the previous one stayed at service until February 23, 2003. The building was under construction for 10 years and inaugurated January 8, 2014. On the occasion of the inauguration, the officials thanked to Liqa Teguhan Gebre Meskel Haile Meskel for whom helped and follow up with His Grace Abuna Natanael starting from the foundation until the inauguration day. He received a certificate for he has granted the money for the building and made the congregation organized to finish the construction. የምስጋና ምስክር ወረቀት ለሊቀ ትጉሃን ገብረ መስቀል ኃይለ መስቀል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአርሲ ሀገረ ስብከት በዶዶታ ወረዳ የአዋሽ መልካሳ ቅዱስ እግዚአብሔር አብ ወሩፋኤል አዲስ ለተሰራው ህንፃ ቤተክርስቲያን እርስዎ በገንዘብ፣ በሀሳብ፣ በማስተማር፣ በእውቀት ከበቂ በላይ አስተዋጽኦ ስላደረጉና የበኩሎን ስለፈጸሙ ድርሻ ስለተወጡ ከታላቅ ምስጋና ጋራ ይህንን የምስክር ወረቀት ሰጥተዎታል። እልልበሉላቸው እልልበሉላቸው። ከምስነታቸው መልካም ፈቃድ የተዘጋጀ የምስክር ወረቀት ነው። በቀጣይ የአርሲ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን ታምራት ወልዴ በአውደ ምሕረት ቤተ ክርስቲያን በክርስቶስ ደም ላይ የተመሰረተች መሆኗን ጠቅሰው መልእክታቸውን አስተላልፈዋል። ዘን ዘ ማናጀር ኦፍ አርሲ ዳዮሲስ ሊቀ ሕሩያን ታምራት ወልዴ ኦን ሂስ ፓርት ሜንሽንድ ዛት ሲንስ ዘ ቸርች ሃዝ ኢስታብሊሽድ ኦን ዘ ብለድ ኦፍ አወር ሎርድ ጂሰስ ክራይስት ሶ ዘ ቸርች ኢዝ ፎር ኢንፋንትስ ሜክ አ ቢተር ላይፍ ቢካም ስዊት and also we find cure for ill people in the church. Now the church has proceeded her mission in a good condition, he revealed. በክርስቶስ ደም ላይ የተመሰረተች በመሆኗ ህፃናት ተቆጥቁተው የሚያርጉባት
መራራው ህይወት የሚጣፍጥባትና የህይወት መድኃኒት የሚገኝባት ስለሆነች አገልግሎቷ ሳይቋረጥ ሊቃውንቱን፣ ካህናቱን፣ ሰባኪያኑን እያሰማራች አገልግሎቷን እየቀጠለች ትገኛለች። ወደፊትም አገልግሎቷን አጠናክራ ትቀጥላለች። በመሆኑም ብፁዕ አቡነ ያሬድ ወደ ሀገረ ስብከታቸው ከመጡ ዘመን ጀምሮ መንፈሳዊ አብነት ትምህርት ቤት ተጠናክሮ ስብከተ ወንጌል ተስፋፍቶ ልዩ ልዩ አገልጋዮች የስራ እድል አግኝተው ቅድስት ቤተ ክርስቲያን እያገለገሉ የሚገኙበት ልዩ ዘመን በመሆኑ ሁላችንም እንደሰታለን። በሌላ መልኩ ብዙ አብያተ ክርስቲያናት የተተከሉበትና የታነጹበት ዘመን ከመሆኑ ባሻገር በተለይ ስለ ሃይማኖታቸው አባቶቻችን በደረጃ በመጀመሪያ ገንዘባቸውን፣ ቀጥሎ ጊዜያቸውን፣ ቀጥሎ ህይወታቸውን ሰጥተው መንግስተ ሰማያትን እንደወረሱ ሁሉ ይህ ልዩና ድንቅ የሆነ ህንፃ ቤተ ክርስቲያን በአጭር ጊዜ ስራው ተጠናቅቆ እንደቀደሙት አባቶቻችን ምዕመናን እንዲገለገሉባት እና ስጋው ደግሞ ተቀብለው አስራት አውጥተው በጎ ስራ ሰርተው እንዲድኑባትና ወደ መንግስተ ሰማያት እንዲገቡባት የብፁዕ አባታችን አቡነ ያሬድ ምኞትና ራእይ እንሆ አንዱ ተፈጽሟል። ሆኖም የብፁዕነታቸው ጸሎትና መመሪያ ሰጭነት ወደ ተግባር ተቀይሮ ይህ ህንፃ ቤተክርስቲያን ለምርቃት በመድረሱ በድጋሜ በእኔና በሀገረ ስብከታችን ስም እንኳን ደስ አላችሁ ላለሁ። በመቀጠል በብፁዕ አቡነ ያሬድ መልካም ፈቃድ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል መንፈሳዊ መልእክት እንዲያስተላልፉ ተጋብዘዋል። ዘይ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ኢንቫይትድ ቱ ዘ ፖዲየም ባይ ሂስ ግሬስ አቡነ ያሬድ ቱ ጊቭ አ ስፒች። ሁለት ነገር ያስጨንቀኝ ነበር። አንደኛ ነፍሳቸውን ይባር ከብፁዕ አባታችን ከአቡነ ናትናኤል ጋራ እዚህ ቦታ መሰረቱን ስናስቀምጥ እንጨርሰዋለን። በእርሶ ጸሎትና ቡራኬ እግዚአብሔር ከረዳን ይህም ቤተክርስቲያን እንጨርሳለን ብዬ ቃል ገብቼ ነበርና እግዚአብሔር ስላስጨረሰ በአጸደ ነፍስ ሆነው ዛሬ ስለሚያዩን እንኳን ደስ አላችሁ ይሆናል ቃል ስለው ነበረ። ቃልም አሳልፈው ስለነበረ የብፁዕ አባታችንን የዘላለም ረፍት ያድርግላቸው፣ ቡራኬያቸው ይድረሰል። ሁለተኛ ደግሞ እዛ አንድ ትልቅ ሽማግሌ አሉ፣ አቶ አስፋው። አዎ፣ ሁሌ በመጣው ቁጥር የሚያስጨንቅ ንግግር ይነግሩን። እንዲያው ልጆች ሳልሞት ባየው፣ እኔ ሳልሞት የቤተክርስቲያን ቢመረቅ እያሉ ሁሌ በቃ አዲስ አበባ ከዘራ ይዘው እያነከሱ ይመጣሉ። በሳምንትም በወርም ይሆን ይመጣሉ። እና እንደው ሳልሞት አመም ሲላቸውም ጉንፋን ሲያማቸውም አይ እንደው ሳላየው ይሉ ነበር። እና አሁን አቅፍ የስሰማቸው ደስ አለኝ። እግዚአብሔር የተመሰለ አሁን እሳቸው ታድሰዋል። ከእሳቸው ጋር እየተጓዛችሁ ሌሊትና ቀን የደከማችሁ በሀሳብ በጭንቀት ሁላችሁን እንኳን ደስ አላችሁ፣ እንኳን ሰጣችሁ። ትልቅ ነገር አረጋውያን ሽማግሌዎች የደከሙበትን እንደዚህ ሲያዩ እጅግ ደስ ይላል፣ በጣም ደስ ይላል። እስቲ ስለ እነሱ እግዚአብሔርን አመስግኑላችሁ፣ ስለ እነሱ ደስ ይላል። እግዚአብሔር ተመሰገነ። የካህናቱን ጸሎት፣ የመዘምራኑን ጸሎት፣ የአገልጋዩን ሁሉ ጸሎት እግዚአብሔር ሰምቶ ለዛሬው ምርቃት ላበቃቸው ልበሉ መስሉ። ቀጥሎ ደግሞ ለብፁዕ አባታችን ለአቡነ ያሬድ በጸሎታቸው በአመራራቸው እዛ መንበረ ጵጵስናቸው ድረስ እዛ በስራ አስኪያጅነት የጠቅላይ ቤተ ክህነት ስራ አስኪያጅ ባሉበት አሁንም እዛው ስራ አስኪያጅ ናቸው። ከቀሲስ ኪዳኔ ጋር እየሄድን ጠዋት ማታ እንዴት እናርግ፣ መቼ ይሁን፣
በቃ ሳቸውን ያስቸገር ያማከር እሚገርማችሁ ግን ቀሲስ ኪዳኔና እኔ ተቃጥረን አይደለም ምን ሄደው እምንገናኘው ግን እሳቸው በር ላይ ነው ክብር ለመድኃኒዓለም ይሁን ስለዚህ በጸሎቶ በቡራኪዮ በምክሮና በአመራሮ እዚህ ለዛሬው ቡራኬ ላደረሱልን ለብፁዕ አባታችን ለአቡነ ያሬድ ሞቅ ያለ ጭብጨባ አድርጉልኝ አመስግኑልኝ እግዚአብሔር እግዚአብሔር ይስጥልን የዚህ ቤተ ክርስቲያን ዋና አስተዳዳሪ መልአከ ሕይወት እንኳን ደስ አለው ጸሎቶ ተሰምቶለት ሁሉ ነገር ወጥተው ወርደው እዚህ ስላደረሱ እንኳን ደስ አለው ለሳቸውም ምስጋና አቀርቡልኝ ሊቀትጓን መምህር ገብረ መስቀል ኃይለ መስቀል አያይዘውም እስከዛሬ ምእመናንን በማስተባበር 1048 አብያተ ክርስቲያናት ተጠናቀው መመረቃቸውንና አሁንም በማስተባበር 67 አብያተ ክርስቲያናት እየተገነቡ መገኘታቸውን ተናግረዋል። ሊቀትጓን ገብረ መስቀል ኃይለ መስቀል on his part said two things I worry about. Number 1, I was discussed with Abuna Nathanael how to finish this project by the help of God. Now we finish it. His grace have seen us in his soul. So congratulations. The blessing of his grace be upon us. Number 2, here with us there is an elder person whose name is Ato Asfaw. He always said to me and prays that not to pass away before the inauguration of the new church. Now already finished. So congratulations for Ato Asfaw. Also he congratulate for those who helped the church by the money, by labor, and by their knowledge, he mentioned. And he thanked to Abuna Yared, who is the general manager of Ethiopian Orthodox Church, for his grace commitment to facilitate the construction of the church through his leadership and pray. ብፁዕ አባታችን ዛሬ ያስመረቅነው ቤተ ክርስቲያን ለኔ 1048ኛ ነው ክብር ለመድኃኒዓለም ይሁን ዛሬ በአራቱ ማዕዘን በኢትዮጵያ ውስጥ በአራቱ ማዕዘን በገጠር በከተማ እንዲሁ ያቅመን ያክል በማስተባበርም በመጸለይም 1048ኛው ቤተ ክርስቲያን ዛሬ ተመርቋል ደግሞ አሁን ወደ 67 ቤተ ክርስቲያኖች አፋፍ ላይ የደረሱ አሉ በቅርቡ እርሶም ኛም እግዚአብሔር እድሜ ከሰጠን እንመርቃለን ማለት ነው ክብር ለመድኃኒዓለም እግዚአብሔር ይስጥልን በማያያዝም ቀሪ የለማት ስራዎች መኖራቸውን ለምእመናን ገልጸው ለቀሪ ተግባራቶችና ለካቴድራሉ የገቢ ምንጭ የሚሆን ስራ መሰራት እንዳለበት ተጠቅሰው ስራችንን እንቀጥላለን በሚል መልእክታቸውን አስተላልፈዋል accordingly ሊቀትጓን ገብረ መስቀል ኃይለ መስቀል said through his coordination 1048 churches have constructed until now and 67 churches are under construction በተረፈ ሁለት መልእክት ነው ማስተላልፈው አንደኛ ቤተ ክርስቲያን አልቋል ተገንብቷል ተጠናቋል ብላችሁ ከዛሬ ጀምሮ አብቅቷል ብላችሁ እንዳትሄዱ ስራችን አላለቀ ምን አላለቀ አዎ ህንጻው ነው እንጂ ተመረቀው ግቢው ልማቱ አጥሩ ገና የሚሰሩ ነገሮች ብዙ ይቀሩናል አይቀሩንም ይቀሩናል ስለዚህ ጥንቅቅ ብሎ ልክ እንደ ካቴድራሉ የሆነ ቢሮም ያስፈልጋል አቃቤት ያስፈልጋል እንግዳ ማረፊያ ያስፈልጋል ብዙ ነገር የሚቀሩ ነገሮች አሉ ስለዚህ ይሄንን ደሞ ጥንቅቅ አርገን እንደ ካቴድራሉ ማድረግ አለብን ማለት ነው ከዚህ ጋር የሚሄድ አጥር ከዚህ ጋር የሚሄድ ህንጻ ቢሮም አቃቤትም እንግዳ አባቶች ማረፊያ የመሳሰሉ ነገሮች መቀመጥ አለበት ዝቡ ሁለተኛ ደግሞ አንድ ቤተ ክርስቲያን ተሰርቶ እንደዚህ ቢያምር ካህናት ከሌሉ ዝግ ነው አይደለም ነው አይደለም ነገር እናንተ ገብታችሁ መክፈት መቀደስ ትችላላችሁ እንዴ አንችልም ብዙ ምእመናን አሉ ግን እረኛው አንድ ነው ጠባቂው አንድ ነው የእግዚአብሔር አገልጋዮች የተመረጡ ካህናት አሉ።
ግን መልአክ አይደሉም። ደሞዝ ያስፈልጋቸዋል፣ ምግብ ያስፈልጋቸዋል። ስለዚህ ይሄ ስለሚያስፈልግ የገቢ ምንጭ የሚሆን ነገር በዚህ ካቴድራል የሚያገለግሉት ካህናት ማህሌት ቆመው ሰዓታት ቆመው ኪዳን አድርሰው ቅዳሴ ቀድሰው አስተምረው ወንጌል ሰብከው አው ለነዚህ ደግሞ የሚያስፈልግ የገቢ ምንጭ ቢያስፈልግ ከተማው ላይ የሆነ ነገር ተነድፎ ተቀይሶ ከተማው ላይ ተከራይቶ ገቢ ለዚህ ቤተክርስቲያን ለአገልጋዮቹ የሚያስገኝ ነገር የገቢ ምንጭ መኖር አለበት። አለበዛም እዚህም ከተማ የሆነ ነው በዚህ በዙሪያችን ላይ የመሳሰለ ገቢ የሚያስገኝ ነገር መስራት ያስፈልጋል ማለት ነው። ሁለቱ ነገር ያስፈልገናል። አንደኛ ይሄንን ግቢ እንደ ካቴድራልነቱ ካቴድራል የሚመስሉ ነገሮችን ዙሪያውን ማድረግ፣ በተለይ ብፁዕ አባታችን ይሄ ያብነት መምህራን ያብነት ተማሪዎችን በጣም ይወዳሉ። የሚሰሩትንም አውቃለሁ በተለያየ ቦታ። ስለዚህ በዚህ ቦታ ላይ መምህራን እንዲወጡ ካህናት እንዲወጡ ያብነት ትምህርት ቤት እንዲኖር ይሄ እዚህ ቦታ ላይ ቢሰራ ደግሞ የተለየ ነው ውበቱ ራሱ። ቢያንስ ትንሹ አንድ አራት ጉባኤዎች እዚህ ላይ ቢከፈቱ ትልቅ ነገር ለውጥ ይመጣል ማለት ነው። አገልጋይ ከሌለ ምንም ስለማይሆን ተተኪ ስለሌለ፣ ስለዚህ ልጆቻችሁ የእናንተ ልጆች ተምረው ቄስ፣ ዲያቆን፣ መምህራን ሆነው በቋንቋ የሚሰብኩ ደግሞ ሁሉ በየቋንቋው የእግዚአብሔርን ቃል ቢሰማ ጥሩ ነው። ስለዚህ ከእናንተ የሚመጣ እዚህ ላይ የሚወጣ ቤተክርስቲያንን የሚያገለግል እግዚአብሔርን የሚያመሰግን የተባረኩ መምህራንና ሊቃውንት የሚወጡበት ልዩ ቦታ እንዲሆን የማፈቃድ ይሁን። ስለዚህ ስራችንን አልጨረስንም፣ እንቀጥላለን። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ተሸጦ ገቢ ለካቴድራሉ የሚሆን መጽሐፍትንም እግረ መንገድ አበርክተዋል። And he mentioned that it remains other constructions and developmental works around the inaugurated church. For that, we all, the congregation, must continue work and committed ourselves like before. በቀጣይ ብፁዕ አቡነ ያሬድ የእንኳን ደስ አላችሁ መልእክታቸውን አስቀድመው መጽሐፍ ቅዱሳዊ ትምህርትን ሰጥተዋል። ሊቀ ትጉሃን ገብረ መስቀል ኃይለ መስቀል have donated different spiritual books for sale and its revenue will be given to the inaugurated church. Then Abuna Yared have blessed and congratulated the congregation and gave sermon to all. ፈቆር አብያቲከ እግዚኦ በትጋትና በንቃት መናፍቆት ጉጉስ ስትጠብቁ ለነበረው ለዚሁ ለታላቅ ሕንፃ ቤተ ክርስቲያን ቅዳሴ ቤቱ እንኳን በሰላም በሕይወት በጤና ደረሳችሁ፣ እንኳን ደስ አላችሁ። ይህን ቤተ መቅደስ ቀደም ሲል ነቢየ እግዚአብሔር ዳዊት ጥቀ ፍቁር አብያቲከ እግዚኦ አቤቱ ያንተ ቤተ መቅደስ ውብ ናቸው ድንቅ ናቸው ብሎ አብዝቶ ቤተ መቅደስ አንድ ስትሆን ቅዱስ መቅደሱን ቅዱሱን ቅኔ ማህሌቱን አብዝቶ ነው። አቤቱ አምላካችን ሆይ አንተ የምትመለክበት ቤተ መቅደስ፣ አንተን ህዝቡ የሚያመልኩበት ቤተ መቅደስ፣ አንተ የምትታይበት ፈውስ መድኃኒት በረከት የምታደልበት ቤተ መቅደስ፣ በአንተ ቤተ መቅደስ ፈውስና በረከት ሰላም ፍቅር የሚያገኙባት ምእመናን፣ ይህቺ ቤተ መቅደስ እጅግ ያማረች ናት፣ ድንቅ ናት፣ ውብ ናት፣ ታይታ አትጠገብም፣ ተገልግሎባትም አትሰለችም ብሎ ነቢዩ ዳዊት በእሱ ዘመን እቅዱን አውጥቶ ፕላኑን ነድፎ ለመስራት አቅዶ ነበረ። አልተሳካለትም፣ አልተፈቀደለትም። አቅምም ጉልበትም ገንዘብም
ስልጣንም ጊዜ ነበረው። ነገር ግን እግዚአብሔር ያልፈቀደ መሆን አይችልምና ይህን ጥያቄ ቢያቀርብ አንተ ሳትሆን ልጆችህና የልጅ ልጆች ይሰሩታል ብሎ እግዚአብሔር ቃል ኪዳን ከብዶ ገብቶለን ነበረና ይችን ቤተ መቅደስ ከዛሬ 3000 ዓመት በፊት አይቷታል ነብዩ ዳዊት። እጹብ ናት ወነካር ላዕይንቲነ፣ ለዓይናችንም ድንቅ ናት፣ ታይታ የማትጠገብ ናት፣ እጹብ ድንቅ ቤተ መቅደስ ነው ብሎ የመሰከረላት ቤተ መቅደስ ለዚህ እድለኛ ሆናችሁ ጊዜው እግዚአብሔር ፈቅዶላችሁ ጊዜውን ሰጥቷችሁ ጉልበቱን ሰጥቷችሁ እውቀቱን ሰጥቷችሁ ሰርታችሁ ይህንን ቤተ መቅደስ በዚህ መልክ አድርሳችሁ ለቅዳሴ ቤቱ በመድረሳችሁ በድጋሚ እንኳን ደስ አላችሁ። እነዚህ ምድራውያን ጊዜያዊ የሆኑ የሰው መገልገያ ቁሳቁሶች የሞሉባቸው ኃጢአት የሚፈጸሙባቸው በመሆናቸው ለዚህ ነው ከዚያ ይህ ቤተ መቅደስ እጹብ ድንቅ ነው፣ ልዩ ነው፣ ታምረኛ ነው። በግንባታው በህንፃው ርቀት በግዙፍነቱም ቢሆን ዓለም ታላላቅ ብለው የሚያዩት ጊዜያዊ ቁመትና ወርድ ያላቸው ናት። ይቺ ቤተ መቅደስ ግን እንተ ስራዊሃ በምድር ወአይጹቂያ በሰማይ፣ ስሯ በዚች መሰረት ላይ ተመሰረተች፣ ጫፏ ግን ከስላሴ መንበር የምትደርስ እጅግ ረዥም ግዙፍ ዓለማዊ ዓለም አቀፋዊ እስከ ዓለም ፍጻሜ ድረስ በዚህ ሁኔታ ከዓለም ፍጻሜ በኋላ ይዘን ገነት መንግሥተ ሰማያት የምንገባባት በመሆኗ ነቢየ እግዚአብሔር ዳዊት የአንተ ቤተ መቅደስ እጹብ ነው፣ ድንቅ ነው ብሎ የመሰከረላት ለዚህ ነው። በዚህ ቤተ መቅደስ በሌሎች ሕንፃዎች የሚፈጸሙባቸውን በውስጣቸው የሚሞሏቸውን ታውቃላችሁ። የሚሞሉባቸው የሚፈጸምባቸው ታላላቅ ሕንፃዎች፣ ይሄ ግን ነቢየ እግዚአብሔር ሰሎሞን ሕንፃውን ሰርቶ ባጠናቀቀበት ሰዓት ወመላ ቤተ እግዚአብሔር ስብሐተ እግዚአብሔር፣ የእግዚአብሔር ክብር በቤተ መቅደሱ መላ። ቤተ መቅደሱን ሰርቶ ባጠናቀቀ ጊዜ እግዚአብሔር ይሄን የሰራኸውን ቤት ባርኬዋለሁ፣ ቀድሼዋለሁ ባለበት ሰዓት እነሆ ያ ቤተ መቅደስ በክብር ተመላ። በንጽህና በቅድስና በፈውስ በበረከት በረድኤት ያጣ የሚያገኝበት የታመመ የሚፈወስበት የሞተ በትንሣኤ ዘጉባኤ ተነስቶ ዋጋ የሚቀበልበት ስራረ ተክሊል የሚፈጸምባት ሀብተ ወልድና ስመ ክርስትና የሚፈጸምባት ቤተ መቅደስ በመሆኗ ሰው ከስላሴ የሚወለድባት ቤተ መቅደስ በመሆኗ እንደዚህ ተሰብስበን ጸልየን ለዓለም ለእያንዳንዳችን ለሀገራችንም ለእያንዳንዳችንም የምንሻውን ሁሉ የምናገኝበት ቤት በመሆኑ እነሆ ቤተ መቅደስ እጅግ ያማረ ነው ብሎ ነቢዩ የተናገረው ይህን ስለሚፈጸምባት እንዲህ ያለ አገልግሎት ስለሚፈጸምባት ቅዱስ ሥጋው የሚፈተትባት ክቡር ደሙ የሚቀዳባት በአጠቃላይ ሰውና እግዚአብሔር የምንገናኝበት ከእግዚአብሔር ጋር የምንታረቅበት በመጀመሪያ ከእግዚአብሔር የምንወለድበት ብናጠፋ ብንበድል ከእግዚአብሔር የምንታረቅባት ቦታ ቤተ መቅደስ በመሆኑ ነው። ነቢየ እግዚአብሔር ዳዊት ቤተ መቅደስ እጅግ ያማረ ነው ብሎ አብዝቶ የተናገረበት ምክንያት ደግሞ በሌላ መልኩ እንደምታውቁት ቤተ መቅደስ በሁለት ክፍል ይከፈላል። አንደኛው ቤተ መቅደስ ይሄ ሕንፃው የምናየው እኛው እግዚአብሔር ፈቅዶልን በተለያዩ ቁሳቁሶች አንድ ላይ አጠራቅመን አዋህደን ሰርተን በሕገ ቤተ ክርስቲያንና በስርዓተ ቤተ ክርስቲያን በቀኖና ቤተ ክርስቲያን ተባርኮ ተቀድሶ ቅዱስ ስፍራና ቅዱስ መቅደስ ሆኖ ለዓለም ለሰው ልጅ ሁሉ መድኃኒት ፈውስ የሚሆን ይህ አንደኛው ሕንፃ ነው። ሌላው ሕንፃ ጥቀ ፍቁር አብያቴከ እግዚኦ፣ አቤቱ ቤተ መቅደሶች እጅግ ያማሩ ናቸው ብሎ የተናገረው ነቢየ እግዚአብሔር ዳዊት ይህንን የሰራችሁት እናንተ ምእመናን ናችሁ። መቅደስ የሚላችሁ ቤተ መቅደስ የሚባለው ሁለተኛው ክፍል የሰው ልጅ ነው። ነቢዩ ዳዊት በሌላው አንቀጽ ቀደሰ ማህደሮ ልዑል ማደሪያውን ቀደሰ ብሎ በተናገረበት አንቀጽ
አንደኛ ይህንን የምናየውን ህንፃ ቤተ መቅደስ የመጀመሪያው ህንፃ ተንቀሳቃሽ ድንኳን ነበረ። ከተንቀሳቃሽነት ወደ ምድር ተተክላ መሬት ይዛ መሰረት ይዛ በሰሎሞን ጊዜ ቤተ መቅደስ እንደታነጸ ያንን ራሱ እንደቀደሰ እንደባረከ፣ በፍጻሜው ግን ያ ምሳሌ የነበረችዋ ቤተ መቅደስ አማናዊቷ ቤተ መቅደስ እመቤታችን ቅድስተ ቅዱሳን ድንግል ማርያም የአምላክ ማደሪያ የሆነችው እስከ ተገኘችባት ሰዓት ምሳሌ የነበረች መቅደስ፣ ይቺ አማናዊቷ ቤተ መቅደስ ቅዱስ ሥጋው ክቡር ደሙ የሚታደልባት አማናዊቷ ቤተ መቅደስ እስክትገኝ የነበረችዋ ቤተ መቅደስ ስለነበረ፣ እነሆ የሰው ልጅ እናቱ ቅድስተ ቅዱሳን ድንግል ማርያም መቅደስ የሰው ልጅ በአጠቃላይ በሃይማኖቱ ጸንቶ በእምነቱ ጸንቶ በንጽህና በቅድስና በምግባር በትሩፋት እንደዚህ ጸንታችሁ በመኖራችሁ ጥቀ ፍቁር አብያቲከ አብያተ መቅደስ ቤተ መቅደሶች እጅግ ያማሩ ናቸው ብሎ የመሰከረላችሁ እናንተን ምእመናን ናችሁ። እምነታችሁ የጸና ምግባር ትሩፋታችሁ የበዛ ሰርታችሁ የማትደክሙ ጾማችሁ የማትራቡ የማትጠወልጉ የማትከሱ የማትደክሙ አገልግላችሁ የማትደክሙ ቤተ ክርስቲያን ተመላልሳችሁ የማትሰለችሁ ዘወትር እግዚአብሔርን ደጅ የምትጠኑ በጾም በጸሎት ተወስናችሁ በቅድስና ሆናችሁ በምግባር ተሸልማችሁ አጊጣችሁ እንደዚህ አይቷችሁ ነው ነብይ እግዚአብሔር ጥቀ ፍቁር አብያትከ እግዚኦ። አቤቱ አንተን የሚያምኑ በአንተ የሚያመልኩ በሕግ በስርዓት የሚመላለሱ ምእመናን እጅግ ያማሩ ናቸው፣ በሃይማኖት ያጌጡ ናቸው፣ በምግባር በትሩፋት ያሸበረቁ ናቸው ብሎ የመሰከረላችሁ እናንተ ናችሁ። እንኳን ደስ አላችሁ። አያይዘውም ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ባስተላለፉት መልእክት መነሻነት ስለ ቤተ ክርስቲያኒቱ የመሠረተ ልማት ጉዳይ ከመጽሐፍ ቅዱስ ጋር አያይዘው አባታዊ መልእክታቸውን አስተላልፈዋል። Accordingly, His Grace Abuna Yared gave testifies about ሊቀ ትጉሃን ገብረ መስቀል ኃይለ መስቀል and mentioned the work of the remaining development. የወንጌል አርበኛ ናቸው፣ የወንጌል ገበሬ ናቸው፣ ባህታዊ ናቸው። እሳቸው ያልሰሩበት አይጉረ ስብከት ቦታዎች የሉም። ቅድም ጠቁመዋል እሳቸው 1000 በላይ አብያተ ክርስቲያናትን እጃቸው ያልገባበት እሳቸው ያልተሳተፉበት አብያተ ክርስቲያናት አብነት ትምህርት ቤት፣ እንደዚሁም ቅድም እሳቸው ከጠቁሙት ውስጥ አንዱና ዋናው መሰረት ነው፣ ልማት ነው። መሰረተ ልማት ከሌለ ምንም መጋቢው እግዚአብሔር ነው። እናንተ ያላችሁ ካህናት ይራባሉ ካህናት ይጠማሉ ማለት አይደለም። ግን ሁል ጊዜ ቤተክርስቲያን ደግሞ ቤተክርስቲያን እንደምታቋት ለማኝ ሳትሆን ተለማኝ ናት። ማንም ሰው ወደ ቤተክርስቲያን የሚያንጋጥጥ እንጂ ቤተክርስቲያን ወደ ህዝቧ የምታንጋጥጥ አይደለችም። ቤተክርስቲያን ሰጭ ናት፣ ሰፊ ማዕድ ያላት፣ ሰፊ ረዥም እጅ ያላት፣ ሰጥታ የማያልቅባት፣ ስጦታ ደግሞ አድሎ የሌለባት፣ ለሚሻው ብቻ አይደለም ለማይሻውም ሁሉ ለማይፈልገውም ራሷ ፈልጋ የምትሰጥ እናት ቤተ ክርስቲያን ናት። ግን ቁሳቁስ ጠቃቅን ነገሮችን እንዲያድርጉ እንድትከብሩ ነው፣ ሌላ አይደለም። አምላካችን ዘየአሲ ተውካፊ የሰጭ ተቀባይ ተብሎ የተሰየመው ዛሬ ሲወለድ ሰብአ ሰገል በቤተልሔም ተገኝተው እንስሳቱ እስትንፋሳቸውን ሲገብሩ፣ ሌሎች ደግሞ ወርቅ፣ ዕጣን፣ ከርቤ የሰጡት እንዲሁ እናንተ ከምትሰጡት አሁን ከሰጣችሁ ስጦታ የሚበልጡ ሆኖ አይደለም። በወንጌል ላይ የተጻፈው 1 ኪሎ የማይሞላ ዕጣን ነው። ከአንድ ኪሎ ዕጣን በታች የሆነ ጥቂት ዕጣን ነው የዘመጡት። ወርቁም በግራም የሚገመት አይደለም፣ ጥቂት ወርቅ ነው። ግን አመጣጣቸውና አሰጣጣቸው ተቀባዩና ሰጪው ዘየአሲ ተወካፊ የሰጭ ተቀባይ በመሆኑ የሁለት ዓመት መንገድ ተጉዞ ነው መጥተው ይህን ግብር የሰጡት። በቤተልሔም ተገኝተው ከርቤ፣ ዕጣን፣ ወርቅ ይዘው በምስክርነት የባህሪ አምላክነቱን ሞት እንደሚገባው ለእኛ ስል መራራ ሞትን እንደሚቀርብ መሆኑን የመሰከሩበት በመሆኑ ነው እንጂ ስጦታ በእግዚአብሔር ዘንድ ዋጋ ያለው በመሆኑ በአራቱ ወንጌል ተጽፎ ቅድመ ወንጌል አስቀድሞ በትንቢት ተነግሮላቸው የነበረ፣ እናንተ ግን በየቀኑ የምትሰጡት በኪሎግራም የሚገመት አይደለም፣
በቶን የሚመዘን ጾታ እየሰጣችሁ እንዲያ ለቤተ ክርስቲያን ስሰጡ ስሰሩ እዚህ ብቻ አይደለም ስሰጡት በሄዳችሁበትም ቦታ በሀገር ውስጥም በሀገር ውጭም እየሰጣችሁ ነው እዚህ ያላችሁት ምዕመናን ውጪ ያሉት ምዕመናን እዚህ ስሰጡ እናንተም ለውጭም ለገጠሪቷም አብያተ ክርስቲያናት እየሰራችሁ እያሳነጻችሁ ነው ይሁን እንጂ ግን ልማት ግድ ነው ከጊዜው ጋራ ከወቅቱ ጋራ ሁሉ ጊዜ ቤተ ክርስቲያን እንደምታውቁት ቤተ ክርስቲያን እጓለማውታዎችን የምታሳድግ ወላጅ አልባ ህፃናትን የምታሳድግ ጧሪ ቀባሪ የሌላቸውን አረጋውያንን የምትረዳ እናት ናት። ይሄም ብቻ አይደለም ጧሪ ቀባሪ ያጣ አረጋውያንና አረጋውያታን ህፃናትን ብቻ ሳይሆን ጎልማሳውን ሀብት ያለውንም ቢሆን እቺ ቤተ ክርስቲያን ካልመገበችው ካልጠበቀችው ሳይበሉ አይጠግቡም ሳይጠግቡ አይዘሉም ሳይዘሉ አይሰበሩም ነው ለዚህ ሁሉ ላለውም እሷ ካልተቆጣጠረችው ከአቅሙ በላይ አመጋገቡን አለባበሱን ተቆጣጥራ መግባ ጠብቃ የምታኖር እናት ቤተክርስቲያን ናት ተገዳችሁ አይደለም እዚህ ቆማችሁ ተገዳችሁ አይደለም ይሄን ቤተ መቅደስ እየሰራችሁ ሃይማኖታችሁ ብቻ የጸራች የጸናች እምነት ስላላችሁ በመግባር በትሩፋት ስለታነጻችሁ ትምርተ ወንጌሉ ስለገባችሁ ይህ ዓለም ግዚያዊ መሆኑን የተረዳችሁ ያወቃችሁ በመሆናችሁ ነው ስለዚህ አሁንም ያለ መሰልቸት ለዚህ ቤተክርስቲያን ካህናት ብዙ ደሞዝ የሚሹ አይደለም ለአገልግሎት ለሰርከ ህብስት የሚሆናቸውን ጥቂት የገቢ ምንጭ የሚሆኑ ለማት ቀደም ጠቁመዋል ባይታዊ እርግጠኛ ነኝ ዝም ብሎ አይደለም ሳቸው ይሄን ያሳሰቡት እናንተ ያላችሁ ካሳሰባቸው ቀደም እንዳሏቸው ይመጣሉ ጠቅላይ ቤተ ክህነት እዚም ተገናኝተናል ሁሉ ጊዜ ስለዚህ ቦታ ያነሱብኛል በአገር ውስጥም ባሉትም የተጀመሩ ያላለቁ ተአልቀው ደግሞ እንደዚሁ ከመረቅን በኋላ ዞር ብለን ጥለን ዙረን የማናያቸው አሁን ዛሬም ከሚያስደንቀው ውስጥ የንጻ ሰሪ ኮሚቴ አንድ ሆኖ በአንድነት በቅዳሴ ቤቱ ቀን ቅዱስ ሥጋውን ክቡር ደሙን ሲቀበሉ ያየናቸው የመጀመሪያ አስተማሪዎች ናቸው እነዚህ የመጀመሪያ የንጻ ሰሪ ኮሚቴ በቅዱስ ሥጋው በክቡር ደሙ ተወስነው በለቱ ሲቀበሉ የመጀመራችን ነው እኛም ብዙ ቤተክርስቲያን መርቀናል ብዙ ቦታ የሚባለው ለዚህም ባይመጥንም ጠላን የሚያውቅ ወይም ወጥን የሚያውቅ የሚንቀሳቀሰው ይባላል ስለዚህ ብዙ ቦታ አይተናል እነዚህ አባቶችና እናቶች በለተቀኑ በዚህ መልክ ሰርተን መራቅ እንደሌለብን አዋተን ገንብተን ከዚህ ከቤተክርስቲያን ገና ነው ጊዜያችን ሰዓታችን ገና ነው እንደርሳለን የሚባልበት አይደለም የሚሄድበት ሰው የሚጠራበት ቀደም ባይታዊ ሲናገሩ አቶ ማናቸው አቶ አስፋው ቀኔ ደርሷል ይሄን ነው ያሉ ሲፈሩ ነበር ሲሉ እድሜ ስለበዛ አይደለም ሰው የሚሄደው ሰው መሄጃው አይታወቅም ሁላችሁም ምታውቁት እግዚአብሔር በጠራን ሰዓት ብቻ ነው የምንሄደው ጧት መጣ እንደሆነ ወእመሂ በቀትር ቀን መጣ እንደሆነ እመሂ በሰርክ ምሽትም መጣ እንደሆነ አታውቁምና ተዘጋጅታችሁ ኑሩ ነው ተባለው ይሄንን ሰርተን ጨርሰናል ብለን መድከም መሰልቸት እንደሌለብን ነው ቀደም እንዳሳሰቡት ስለዚህ ሁላችሁን እግዚአብሔር ይባርካችሁ እግዚአብሔር ያክብራችሁ እግዚአብሔር ይቀድሳችሁ እንግዲህ የሰጣችሁትን ስጦታችሁን እግዚአብሔር ይቀበልላችሁ በመጨረሻም በአባታዊ ቡራኬ የመርሃ ግብሩ ፍጻሜ ሆኗል Lastly the program would be finished by the blessing of the Archbishop Abuna Yared አቤቱ አምላካችን ሆይ ይሄን ቤተ መቅደስ እንድንሰራ ስላሳሰብከን አሳስበህም ስላስጀመርከን አስጀምረህም ስላስፈጸምከን አስፈጽመህንም ይሄን ቤተ መቅደስ ባርከ ቀድሰ ስላከበርክ እናመሰግናለን አቤቱ አምላካችን ሆይ በዚህ ቤተ መቅደስ ሥራ ከሐሳብ ጀምሮ እስካሁን ወደፊትም ለሚሰሩት ለሰሩት ለተባበሩት ወገኖቻችን ልጆቻችንን ድካማቸውን ስጦታቸውን ተቀብለ ኃጢአታቸውን ይቅር ብለ ቤታቸውን በበረከት መልተ በተዋህዶ ሃይማኖት አጽንተ ጠብቅልን የታመሙትን ፈውስልን ሕፃናቱን አሳድግልን አረጋውያንና አረጋውያትን በእድሜና በጸጋ ጠብቅልን
ለህዝባችን ለሀገራችን ለመላው ዓለም ሰላም ፍቅር አንድነት ፈውስ መድኃኒቱን አድለን ከብርሃነ ልደት ከእናታችን ከቅድስተ ቅዱሳን ድንግል ማርያም ከሊቀ መላእክቱ ቅዱስ ሩፋኤል ከሰንበት በረከት ረድኤቱን አሳድርብን በሰላም በሕይወት ጠብቀን ለብርሃነ ጥምቀት በሰላም እንድታደርሰን እንለምናሃለን። ሰዓተ መዓልቱን ባርከ ቀድሰ በሰላም በሕይወት ወጤና እንዳዋልከን ተረፈ ሰዓተ መዓልቱን ባርከ ቀድሰ በሰላም በሕይወት ወጤና እንድታሽመስን እንለምናሃለን። አባታችን ሆይ በሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር እንደምንል አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ጌታችን ቅድስት ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አርስቴከ ቅድመ እግዚአብሔር አምላክነ በደብጹ ሊቀ ጳጳስ ከመ ይባርከነ እግዚአብሔር ይባርከነ ወይሰሃለን። አቤቱ አምላካችን ሆይ ሕዝብህን አድን፣ ካህናትህንም አክብር። አቤቱ አምላካችን ሆይ ሕዝብህን አድን፣ ካህናትንም አክብር። አቤቱ አምላካችን ሆይ ሕዝብህን አድን፣ ካህናትንም አክብር። በተዋህዶ ሃይማኖት አጽንተ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በኢየሱስ ክርስቶስ በክቡር ደሙ ያዋጀሃት ነጻም ያደረጋት ቅድስት ቤተ ክርስቲያንንም ጠብቃት። ለንጹህ ሕዝብና ለቅዱስ ወገን ማደሪያ ትሆን ዘንድ የመረጠሃት በዚች ቅዱስ ቤተ ክርስቲያን ከሩቅም ከቅርብ መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ በዓሉን ያከበራችሁ ቃሉን የሰማችሁ ይህም ቤተ መቅደስ የሰራችሁ ያሰራችሁ ስጦታ የሰጣችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሆነ ስለ ሥጋው የሕግና የሥርዓት ደም ስለሆነ ስለ ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ የጸናች የእመቤታችን ቅድስተ ቅዱሳን ድንግል ማርያም ልጅ ኢየሱስ ክርስቶስ ከሚመጣውም ይጠብቃችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ንስሐን የሚቀበል ኃጢአትን ይቅር የሚል ከዚህ ቅዱስ ስፍራ የተሰበሰባችሁ አበው ካህናት፣ ዲያቆናት፣ ወንዶችም ሴቶችም በየስማችሁ ከኃጢአት ተፈታችሁ ንጹሐን ሁኑ። ሁላችንንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት እግዚአብሔር ይፍታ።
ሰርሃሉ ይህንን የአዋሽ መልካሳ ፈለገ ህይወት ቅዱስ እግዚአብሔር አብ አዲስ ህንጻ ቤተ ክርስቲያን የመረቃ መርሃ ግብር ከታደመን በኋላ በስፍራው የሚገኙት የቅዱስ እግዚአብሔር አብ የቅዱስ ሚካኤልና በቅድስት አርሴማ ቤተ ክርስቲያን ከ1978 ዓመተ ምህረት ጀምሮ በድቁና በአጥማቂነት በመምህርነትና በቅስና የቆዩትና በአሁን ሰዓት የቤተ ክርስቲያናቶቹ አስተዳዳሪ የሆኑት መልአከ ህይወት ቀሲስ ሻውል ሙሉጌታ በቤተ ክርስቲያኑ አካባቢ የሚተገበሩ ስራዎችን እያስጎበኙን አብረውን ቆይተዋል። After we attended the inauguration of the new church, the administrator of Saint Xavier Ab, Saint Michael and Saint Arsema, Malaka Hiot, Shaul Mulgeta visited us the development works which was committed by the church. 6 hectare now. Eh 6 hectare meret mejemeria ba buzu abuna Nathanael qadem sil ba 82 amata meret now yetayazaw. ይህንን የእርዳታ ሞተር በልማት ተራድኦ ነው የተሰጠን። ይሄ ከባድ ሽንኩርት፣ ቲማቲም፣ ቃሪያ፣ የተለያየ ምርታ ምርቶች አገዳ ሁሉ ይመርት ነበረ። በጣም እዚህ ቦታ እየመጡ በጣም ደስ የሚላቸውና የመጀመሪያ ልማት ብለው ከአዋሽ የጀመሩበት አባታችን በዛን ጊዜ ነበርና በዚህ ስፍራ የአካባቢው ህብረተሰብ የቅድስት አርሴማ ቤተ ክርስቲያን እንዲተከልለት በጠየቀው ጥያቄ መሰረት ይህች መቃኞ ቤተ ክርስቲያን በ2011 ዓመተ ምህረት ልትመሰረት ችላለች። በዚህም በስፍራው በሚሰጥ የጸበል አገልግሎት በርካቶች እየተፈወሱበት እንደሚገኙና ለአጥማቂዎች ማረፊያ የሚሆን ስፍራ ለመስራት የታቀደ መሆኑንም ነግረውናል። In this place, the villagers were applied to the officials to construct Saint Arsema Church. And Saint Arsema Church was established in 2011 Ethiopian calendar. The holy water of Saint Arsema Church cured many ill people around the village and outside. Now we are intended to construct homes for clergy and ill people come to cure. እዚህ አርሴማን ብሎ ህዝቡ ጠይቆ ነበርና በስድስት አመት ጥያቄ አርሴማ ዝጋ መጣ ገብታለች። ይኸው እቺ ቤተ ክርስቲያን የገባችው በ2011 ነው። ዝጋ የገባችው 2 አመቷ ነው። ይሄ ጸበል ቤት ነው። በወንድ 2 ማጥመቂያ፣ ባለ 3 ማፍሰሻ፣ በሴት 2 ማጥመቂያ፣ ባለ 3 ማፍሰሻ አለው። ከሐረር ከድሬዳዋ የተለያዩ በተለያየ ደዌ የተያዙ ሰዎች እየዳኑ ሜዳው ላይ እየተኙ ጸበል ቤት የሚሰራልን እስክናማት እስክናገኝ ድረስ ብዙ እያደሩ በዚህ በጫካው ነው ህዝብ እያደረ የሚሄደው። አሁን ምናልባት እግዚአብሔር ቢረዳን ከቤተ ክርስቲያኗ በፊት ማዳን ነውና ብዙ ከ40ና ከ50 ሰው እዚህ እየመጣ ሜዳ ላይ ያድራል። እንደው ቆርቆሮ በቆርቆሮ እንኳን በዳር በዳሩ መጠለያ የሚጣልልን እንደ አንድ እግዚአብሔር እመቤታችን አዳራሽ የለውም። ሰንበቴ ቤት የለም፣ ክርስትና ቤት የለም። ቆርቆሮ በቆርቆሮ በቤተ ክርስቲያን ፍራሽ ነው ዝጋ ተሰርታ የምትገኘው አርሴማ። በጣም ፈዋሽና ታሪክ ያላት ነች። ንብ አላት። ንቦቹ ያው ለጠበል አርሴማ ጠበል በዚህ አይወጣም፣ ማር ነው ያቺ፣ ያ ማር ነው። ለደሞስተኞችም 1-4 ቀፎ ንብ አለ። ያው እየተቆረጠ ከውጭም እየገዛን እየተበጠበጠ ያ ብርዝ ነው። በጠበልነት የሚወጣው ብርዙ ነው። በእምነት መልክ የሚወጣው ማሩ ነው። ማሩ እየተቋጠረ ነው የሚወጣው። ወዲያው አርሴማ ዝጋ እንደገባች ቆርቆሮ በቆርቆሮ አድርገን እዚች ውስጥ ነበረ ህዝቡ የሚፈወሰው። አዎ ይቺ ነበረች። ይቺ ትንሿ ጥሩ የጠበልተኛ አዳራሽ መስራት አለብን። አንደኛ ህዝቡ ደካማ ነው፣ በቁጥር አናሳ ነው። የተለያዩ እምነቶች ያሉበት ነው። በደሴት ውስጥ ዙሪያ በሶስት በር የምትገባ ከተማ ነች። መቃኛዋ ይቺ ነች። የቀድሞው የቤተ ክርስቲያን ፍራሽ ነው ይሄ ፍራሽ። ይኸው እዚህ ጋር መጥቷል አሁን ተገባች ጀምሮ ኪዳን ተቋርጦባት አንድ ዲያቆን አንድ ቄስ ተቀጥሮ ያጠምቃሉም ኪዳንም ያደርሳሉ።
ምክንያቱም ስትሰጠን ኪዳን እንድታደርሱባት ተብሎ ተሰጣ ነው። መጀመሪያ ተዛው ሀገረ ስብከት ስናመጣ ጽላቷን ዝናብ ምንም በሌለበት ዝናብ ዘነበ። ቀስተ ደመና እንደዚህ ያሳይቶ ባራኪው ቆሞሱ እስቲ ቀስተ ደመናው ይሄውና ወዴት ያሳያል ሲባል ቀድም በመጣንበት ልክ መጥቶ እዚጋ ሲደርስ ዝናቡም ቆመ፣ ቀስተ ደመናው ቀጥታ እዚጋ ቆመ። እዚቹ መቃኛዋ ጋር ወዲያው ዝናቡም ቆመ፣ ቆሞሱም ባርከው ሄዱ። በቤተ ክርስቲያኑ የግብርና ተግባራት የሚከወኑ ሲሆን በአቅራቢያ ከሚገኘው የአዋሽ ወንዝ ውሃ በመሳብ ፓፓያና ሎሚ በማምረት ለቤተ ክርስቲያኑ ገቢ የሚያስገኝ ሥራ እየተሠራ መሆኑንም በጉብኝታችን ተረድተናል። In this church, there are agricultural cultivation and it produce papaya and onions, pumping the water from the river Awash. These productions helped to increase the revenue of the church. አሁን የዙሪያ ያሉ ድርጅቶች የኢንዱስትሪ ኤሪያ ነው ይሄ ለቤተ ክርስቲያን አይደለም በሚል በጣም ያስቸገሩን እንትን ሲል ይሄው ዙሪያውን ፓፓዬና ሎሚ ልዩ ዝርያ ተተክሎ ይገኛል። ይሄኛው ፓፓዬ በሁለት አመትም በሶስት አመትም የሚደርስ ዝርያ አለው። ሎሚው 6 አመት ነው። በየ 5 ሜትር ተተክሎ ይገኛል። ሎሚው በሙሉ ማሳውን ይዟል። ይሄ እንኳን አርጅቶ ሲነሳ ሎሚው ቋሚ ሆኖ የሚያገለግል ስለሆነ የተለየ ወደ ውጪ ስፖንሰር የሚደረግ የተለየ ሎሚ ነው። ብርቱካን እና ማንጎ አቡጋዶ ዳርዳሩን ተክለናል። ብዙ ምርት ነው ያለው። በመኪና ነው የሚወጣው። የስራ የተሰራበት የማዳበሪያው የውሃው የምኑ ተነስቶ ትርፉ ያው ለቤተ ክርስቲያን አገልግሎት እየዋለ ነው። ምእመናን ብዙ ስለሌሉ ከዚሁ ከየልማቱ እየሆነ ነው። ለካህናት የካህናት ደሞዝ አነስተኛ ነው ከሚሰራው ካቴድራል። ዛሬ እነዚህ ካህናቶቹን ወደፊት የታቀደው በዚህ አካባቢ ገብተው ከዚህም ጥቅም ተካፋይ ሆነው ከቤተ በጸሎት ሰዓት ጸሎት በስራ ሰዓት ስራ እየሰሩ እንዲንቀሳቀሱ አላማው እናቅዷለን። እግዚአብሔር ከፈቀደ እንግዲህ የሚረዳን ብንናገኝ ይህ ቦታ ታላቅ የልማትና የተለያየ ስራ የሚሰራበት ልዩ ልዩ ኢንዱስትሪ የሚሰራበት ቦታ ነው። አያይዘውም ስለተመረቀው የቅዱስ እግዚአብሔር አብ ቤተ ክርስቲያን ለግንባታው ድጋፍ ያደረጉ አካላትን ጭምር በማመስገን ስለ ቦታው ይዞታ ተያይዞም በቀጣይ የቅድስት አርሴማን ቤተ ክርስቲያን ደረጃውን በጠበቀ መልኩ ለመገንባት መታሰቡን፣ በተጨማሪም ቤተ ክርስቲያኑ ባለው ቦታ ለልጆች ትምህርት ቤት ለመስራት መታቀዱንና መሰረት መጣሉን ነግረውናል። Accordingly, he thanked for those who granted the money and used their knowledge and their labor for the construction of St. Xavier Ab Church. And he also said they intended to construct St. Arsema Church and kindergarten for the kids next. ዛሬ የተመረቀው ቤተ ክርስቲያን አመሰራረቱ በ82 ዓመተ ምህረት በደርግ ዘመነ መንግስት ነው። ያ ቦታ የመንግስት ከሎ ክልል ነበረ። ይህንን ለሌላ ሰው ድርጅቱ ይህን የምናየውን አበባ ድርጅት እዚህ ጋር ሌሎች ሲመሩ በቀጥታ ለቀብር ቦታ ተብሎ ነው። ያ 17.98 ሄክታር ነው የተመራው ዙሪያው። በዚህ መሰረት ያጫካ ቤተ ክርስቲያኑ እግዚአብሔር አባረፈበት። ዛሬ በፍርድ ቤት በደረጃ ያንን ፍርድ አግኝቶ ቤተ ክርስቲያኗ የራሷ ሰፊ ልማት እያለማ ትገኛለች። ከዚያ በኋላ በአባታችን በሊቀ ትጉሃን ገብረ መስቀል ኃይለ መስቀል አማካኝነት እዚህ ይሄ ቅዱስ ሩፋኤል በአባታችን በብፁዕ አቡነ ናትናኤል መልካም ፈቃድ ቅዱስ ሩፋኤል ይግባልኝ ብለው እሳቸው በጠየቁት መሰረት ሩፋኤልም ገብቷል። አባታችን ብፁዕ ያሬድ በእውነት ከዚህ ቦታ ሲያልፉና ሲገድሙ ገብተው ጸልየው በመውጣታቸው አንድም የእሳቸው እርዳታ ነው። ደግ አባት በእውነት ሁሉን ጸልየው ነው ሲሄዱ የነበረና ዛሬ በአስር አመት ያን አይነት ቤተ ክርስቲያን እንዲያው መላይ በአስር አመት ነው የተመረቀው። ያን አይነት ቤተ ክርስቲያን በአስር አመት ማስመረቅ በጣም የሚገርም ነው። ምንድን ነው ሰበካው ጉባኤና ህንፃ ኮሚቴው አንድ በመሆን የንግስ የተለያየ ገቢዎችን እየተናበብን በመቀባበል የእኔ ያንተ ባለመባባልና በፍቅር ስለሆነ እዚህ ያልቋል። በብዛት የረዱን ታላቁ አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል በእውነት ትልቁን ስራ
ሰርተዋል። ግማሹን የእግዚአብሔር አብን እሳቸው ቻሉት ብንል ማጋነን አይደለምና በእውነት ለወደፊቱም እንዳይለዩን ጸሎታቸው በሀብታቸው በገንዘብ በሁሉ እያስተባበሩ እዚህ ጋር በእውነት እሳቸው አብረው ባይኖሩ ይሄ ሁሉ እንትን አይልም። በተለይ በመጨረሻው አካባቢ ወደ መመረቁ ተንገዳግደን ነበር። የቤተልሔሙን ሁሉ ይህንን ፈራየውን የተለያየ ሁሉን ነገር ሲሚንቶውን ሁሉ ችለውን ነው እዚህ የደረስ ነው። እግዚአብሔር አምላካችን በእውነት እድሜ ጸጋ ሰጥቶልን ብዙ ቤተ ክርስቲያን እንዲሰሩ ይህንንም ድሀ ህዝብ ወደፊት እንዲያስቡ ነው በጣም እንትን የምንለው። አሁን እንግዲህ አነስና ቅልብጭ ያለች የቅድስት አርሴማን ቤተ ክርስቲያን ለመስራት ነው ሀሳባችን። ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ጋር ሄደን ይችን ቦታ አሳይተን እሳቸውን እንለምናለን ብለን እቅድ ይዘናል። ይች እንደ ቀልበጭና አነስ ያለች ቤተ ክርስቲያን በአቅሟ ተሰርታ ልክ እንደ ልማቱ እየለማ ንብ እየታነበ የተለያየ ነገር እየተሰራ ራስ አገዝ ልማት እንዲንቀሳቀስ ቤተ ክርስቲያኗም በጣም ታሪክ ያላት እስካሁን ኪዳን ያልተቋረጠባት ብዙ ሰው እዚህ የሚማጸንባት ነች። እንደምታዋት ቦታዋ በትንሽ ቦታ ሌላውን ወደ ልማት አድርገን እያንቀሳቀስን ነው። ሌላው የምእመናን ልማት ህጻናት በብዙ ልዩ ልዩ የእምነት ቤቶች እየተወሰዱ በተለያየ ጥቅማ ጥቅም እየተወሰዱ ስለሆነ የእኛም የራሳችን ልጆች በትምህርት ቤት አማካኝነት ወደ ሌላ እየሄዱ ስለሆነ ትምህርት ቤት ቢያንስ ከአንድ እስከ አራት ሚካኤል ግቢ በአባታችን በመልካም ፍቃድ በአቡነ ያሬድ መልካም ፍቃድ መሰረት ተጥሎ እዛ ይገኛል። ያ ትምህርት ቤት ዛጋ ለህፃናቱ እንዲከፈት እናንትን እንዲል በ2015 የእግዚአብሔር ፈቃድ ከሆነ ትምህርት ለህፃናት እንጀምራለን ብለን እቅድ ይዘናል። በተጨማሪም የወተት ላም ለማርባት የብሎኬት ማምረቻ ለመገንባትና የንብ ማነብና ሌሎች እቅዶች መያያዛቸውንም ነው የሰማ ነው። In addition to this, the church also intended to work the blockade factory, milk production and beekeeping project. የወተት ላም፣ የብሎኬት ማምረቻ፣ ንብ ማነብ የተለያየ እቅዶች ተይዘዋል። እንደምታዩት ቦታው አመች ነው። ውሃ አዋሽ ነው የምንስበው። አዋሽ ተስቦ በሞተር ይሄ በሙሉ እንትን ይላል። ለመስራት ለታቀደው የቅድስት አርሴማ ቤተ ክርስቲያን የሚያስፈልገውን ቆርቆሮ ሙሉ በሙሉ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለማበርከት ቃል ገብተዋል። ለዚህ ደብር ሁሉም ህዝበ ክርስቲያን ያቅማቸውን በማበርከት ከበረከት ይሳተፉ ዘንድም ጥሪ ቀርቧል። For the construction of St. Arsema Church, ሊቀ ትጉሃን ገብረ መስቀል ኃይለ መስቀል pledged to give the whole needed tin. The church also asked for the congregation to fetch the construction materials and helped to construct St. Arsema Church by any means. እግዚአብሔር ይስጥልን አባታችን። እንግዲህ አንዱ ብሎኬት፣ አንዱ ሲሚንቶ፣ አንዱ ቆርቆሮ፣ አንዱ ደግሞ ፈራዮ ከቻሉን አመትም አይቆይም።